ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ማሳያችሁ እንዴት ኦንላይን ኮርስ በነፃ መውሰድ እንችላለን። ምንም አይነት ክፍያ ሳንከፍል በነፃ ኮርሱን ወስደን ሰርተፊኬቱንም እንዴት በነፃ እንደምንወስድ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። በመጀመሪያ የምትጠቀሙትን ይሄን ለማድረግ የምንጠቀመውን ብራውዘር እንከፍታለን። ከከፈትን በኋላ ልክ እዚህ ጋር ኮርሴራ ዶት ኦርግ ብለን ሰርች እናደርጋለን። ልክ ሰርች ስናደርግ የኮርሴራ ሳይቱን ዲስፕላይ ያደርግልናል እዚህ ጋር። ከዛ በኋላ አዲስ ዩዘር ከሆን ከዚህ በፊት አካውንት ክሬት ካላደረግን እዚህ ጋር ጆይን ፎር ፍሪ የሚለውን ክሊክ እናደርጋለን። ልክ እዚህ ጋር ፎርም ይመጣልናል። ይሄንን ፎርም እንሞላለን። ፉል ኔም ይጠይቀናል፣ ኢሜል እና ፓስወርድ ይጠይቀናል ማለት ነው። ፉል ኔም እንሞላለን። ከዛ ኢሜል፣ ለምሳሌ አንዳንድ ኖቲፊኬሽን ሲኖሩ በኢሜል ነው የሚያሳውቀን። ወይም ደግሞ ከፈለግን እዚህ ጋር ዊዝ ጉግል ካል ነው በኢሜል በጉግል አካውንታችን እያንዳንዱ፣ ለምሳሌ አንዳንድ ኖቲፊኬሽን ሲኖር ኮርሶች ሲለቀቁልን ምናምን በኢሜይል ያሳውቁናል። ወይም ደግሞ በፌስቡክ ከፈለግን እዚህ ጋር ኮንቲኒ ዊዝ ፌስቡክ ማለት እንችላለን። ከዛ በኋላ ኢሜይላችን ካስገባን በኋላ ፓስወርድ እንድናስገባ ይጠይቀናል። ፓስወርዳችን ከ8 ያላነሰ ና ከ72 ያልበለጠ ፓስወርድ መሆን አለበት ማለት ነው። የምናስገባው ካራክተር ቢቲውን 8 እና 72 መሆን አለበት ማለት ነው። ከዛ በኋላ ፎርሞችን ሞልተን ከጨረስን በኋላ ጆይን ፎር ፍሪ እንለዋለን። ልክ ከዛ በኋላ ሬጂስተር ካደረግን በኋላ አካውንት ክሬት አደረግን ማለት ነው። ከዛ ሎጊን እናደርጋለን እዚህ ጋ፣ ወይም ደግሞ እዚህ ጋ ሎጊን የሚላለ ሎጊን እንልና ልክ ሎጊን ስናደርግ ኢሜይል እና ፓስወርድ ይጠይቀናል። ኢሜይል እና ፓስወርድ የምንጠቀመውን የተመዘገብንበትን እናስገባለን። ከዛ እዚህ ጋር ካፕቻ ሮቦት ነው አይደለም የሚለውን ቼክ ለማድረግ ይጠይቀናል። እዚላ ለምሳሌ ትራፊክ ላይት ሴሌክት እናደርጋለን። ኦኬ ከዛ በትክክል ሰሌክት ካደረግን ወደ ሆም ፔጅ ይወስደናል ማለት ነው። ቀጥታ ወደ ሆም ይወስደናል። ልክ ይሄንን ስክሪን ዲስፕላይ ሲያደርግልን እዚ ጋ እንደምትመለከቱት ሰርች ቦክስ አለ። እዚህ ሰርች ቦክስ ላይ የምንፈልገውን አይነት ኮርስ ሰርች እናደርጋለን። ለምሳሌ ከኛ ፊልድ ጋር የተያያዘ ኮርስ ሊሆን ይችላል። ለምሳሌ አይቲ፣ ከአይቲ ጋር ሪሌትድ የሆኑ ከማትዝ፣ ከባዮሎጂ፣ ከማኔጅመንት ዋቴቨር የፈለግነውን እዚህ ጋ ማንኛውንም ኮርስ ሰርች እናደርጋለን። ለምሳሌ እኔ መማር የምፈልገው ዳታ ሳይንስ ነው። ዳታ ሳይንስ ሰርች ያደርጋለሁ። ልክ እዚህ ጋ የምንፈልገውን ሴሌክት እናደርጋለን። ልክ እዚህ ጋ እንደምትመለከቱት ዳታ ሳይንስ ብዙ አማራጭ አለ። ለምሳሌ እዚህ ጋ ሚሽጋን ዩኒቨርሲቲ ይሰጣል። በዚህ ሳይት ላይ ሚሽጋን ዩኒቨርሲቲ ይሰጣል ኮርሶችን፣ ዳታ ሳይንስ አይቢኤም ካምፓኒ ይሰጣል። እንደምትመለከቱት እዚህ ጋር ብዙ ዩኒቨርሲቲዎች፣ ካሊፎርኒያ ዩኒቨርሲቲ ይሰጣል፣ ብዙ ዩኒቨርሲቲዎች ይሰጣሉ። እና የምንፈልገውን እኛ ሰሌክት እናደርጋለን ማለት ነው። ለምሳሌ እኔ አይቢኤም ካምፓኒ ላይ መውሰድ ከፈለግኩኝ አይቢኤም ካምፓኒ የሚሰጠውን መውሰድ ከፈለግኩኝ ሰሌክት አደርጋለሁ። ከዛ በኋላ በተመረጡ ዶክተሮች እና ፕሮፌሰሮች ኮርሱ ይሰጣል ማለት ነው። አሁን ልክ ይሄንን ኮርስ 100% ፍሪ እንዲሆንልኝ ከፈለግኩኝ ምን አደርጋለሁ? ፋይናንሻል ኤድ እጠይቃለሁ ማለት ነው። ፋይናንሻል ኤድ መጠየቅ አለብኝ። ፋይናንሻል ኤድ ደግሞ የምንጠይቀው እንዴት ነው? ልክ የምንፈልገውን ኮርስ ሴሌክት ካደረግን በኋላ ልክ እዚህ ጋር ፋይናንሻል ኤድ አቬይላብል የሚል አለ። እሱን እንመርጣለን። እሱን ክሊክ ካደረግን በኋላ አፕሊኬሽን ቴክ አት ሊስት 15
15 days to get reviewed ይላል። ለምሳሌ application ማለት financial aid ከጠየቅን በኋላ review እያደረጉ ይቆይና ለከ እስከ 15 ቀን ድረስ ይቆያል። ከ15 ቀን በኋላ active ይደረግልናል ማለት ነው። ኮርሱ active ይደረግልናል። ከዛ ከ15 ቀን በኋላ access ማድረግ እንችላለን ማለት ነው። ከዛ continue to the application ለዋለው continue to the application ለዋለን። ከዛ እዚህ ጋር financial aid display ያደርግልናል። ልክ እዚህ ጋር የምትመለከቷቸውን ሁለቱን check boxዎች check እናደርጋለን። ልክ ወርታችን እንመጣ ደግሞ please type the following sentence ለናል። ይሄንን sentence እዚች text box ላይ መጻፍ አለብን ወይም ደግሞ select እናደርገውና copy ከዛ እዚች text box ላይ paste እናደርግና continue እንለዋለን። ልክ continue ስናደርገው እዚህ ላይ ፎርም ያመጣልናል። ምን ሞላው ፎርም ማለት ነው። ይሄንን ፎርም በትክክል እንሞላለን። ለምሳሌ educational background ይጠይቀናል። annual income ይጠይቀናል። educational background ለምሳሌ high school ነው some college degree ነው masters ወይም ደግሞ advanced degree ነው ያለ። ለምሳሌ ይሄኛን ምርጫን መርጣለን እዚህ ጋር። ለምሳሌ some college degree ብለው annual income ለምሳሌ $50 ነው ቢሆን የፈለግነውን ማስገባት እንችላለን እዚህ ላይ። employment statusታችሁ ምንድነው ይላል። full time ነው part time ነው unemployed ነው ወይም ደግሞ student ነው የሚለውን መርጣለን። ለምሳሌ full time የሚለውን መረጥኩኔ። how much can you afford to pay ይላል። እዚህ ጋር እኔ ለምሳሌ $10 ቢሆን per month አልኩት። per course ወይም ደግሞ per month መምረጥ እንችላለን። ከዛ በኋላ ወርታይ ስንሄድ ደግሞ why you are applying for the financial aid ይላል። ስለዚህ እዚህ ጋር ምክንያታችንን በደንብ በዝርዝር እንጽፋለን ማለት ነው። at least minimum of 150 word መጻፍ አለብን ማለት ነው። 150 word ካልሞላ ኮርሱ አይለቀቅልንም ወይም ደግሞ ጭራሽ አፕሊኬሽኑን ላንመዘገብ እንችላለን ማለት ነው። ስለዚህ 150 word መጻፍ አለብን። ለምሳሌ እኔ ለዳታ ሳይንስ ያዘጋጀሁት financial aid አለ እሱን ሞላለሁ። እዚህ ወርድ ላይ የጻፍኩት ኮፒ አርግና ኮፒ እዚህ ጋር ፔስት አደርጋለሁ። እዚህ ጋር financial aid እዚህ ጋር ደግሞ how ወርታሽ ዝቅ ስንል how will taking this course help you achieve your career goals ይላል። አሁንም እዚህ ጋር 150 word መጻፍ አለብን minimum 150 word መጻፍ አለብን። ስለዚህ አሁንም ለዚህ የጻፍኩት አለ እሱን ሰለክት አደርግና ኮፒ ፔስት አደርጋለሁ እዚህ ላይ። ከዛ ወርታች ዝቅ እንልና would you consider using low interest loan to pay for your course ሚላለ ኖ እንለዋለን እዚህ ጋር ኖ እንለውና እዚህ ጋር i am not robot ሚለውን ቼክ እናደርጋለን። ከዛ በኋላ submit application የሚለው active ይሆንልናል። submit application እንለዋለን። ልክ እዚህ ጋር እንደምታዩት application process ጨረስኩ ማለት ነው። አሁንም ምንድነው ማርች 18 ላይ ይሄ ኮርስ አክቲቬት ይደረግልኛል ማለት ነው። ስለዚህ እዚ የተመዘገብኩበት ካምፓኒ ሪቪው ያደረገ ይቆየና ፋይናንሻል ኤድን አይተው ከዛ በኋላ ልክ ማርች 18 ላይ አክቲቭ ያደርጉልኛል ማለት ነው ኮርሱን። ለኮርሱ የሚያስፈልጉ ቪዲዮዎች ይለቀቁልኛል እና ማቴሪያሎች ኤግዛሞች ቺውዞች አሳይመንቶቹ ሊለቀቁልናል ማለት ነው። ልክ እያንዳንዱን አክሰስ ማድረግ ይችላልው ማለት ነው። ከማርች 18 በኋላ ልክ ዛሬ ከሞላው የዛሬ 15 ቀን ኮርሱ አክቲቭ ይደረግልኛል። የዛሬ 15 ቀን ጀምሬ ኮርሱን መከታተል መውሰድ ይችላልው ማለት ነው። ኮርሱን መውሰድ ከጀመርኩ ጀምሮ በእያንዳንዱ ቻፕተር አሳይመንት እና ኪውዝ
ኤግዛሞች አሉ። እያንዳንዱን በዴድላይኑ ሳይያልቅ እየሰራው ሰሚት ማድረግ አለብኝ ማለት ነው። አሳይመንቱን ወይም ደግሞ ፈተናዎችን ለማለፍ ሚኒመም ኦፍ 80% መመለስ አለብኝ ማለት ነው። በእያንዳንዱ ኤግዛም ሚኒመም ኦፍ 80% እና ከዛ በላይ መመለስ አለብን ማለት ነው። ልክ እንደጨረስን ኮርሱን ሙሉ በሙሉ ኤግዛሙንም እያንዳንዱን አሳይመንት ሙሉ ከጨረስን ሰርተን ከጨረስን በኋላ መጨረሻ ላይ ኮርሱ ማለት ሰርቲፊኬቱ ይለቀቅልናል በኢሜል በዚሁ በአካውንታችን ይለቀቅልናል። ኢንተርናሽናሊ አክሰፕትድ የሆነ ሰርቲፊኬት ይለቀቅልናል ማለት ነው። ለምሳሌ ከዛሬ 15 ቀን በኋላ ላይ እዚህ ጋር ማይ ኮርስ ሚሎ ላይ ገብቼ መለቀቁን ቼክ አደርጋለሁ ማለት ነው። ልክ እዚህ ጋር ቀጥታ ወደ ሆም ይወስደኛል። ለምሳሌ እኔ ከዚህ በፊት የተመዘገብኳቸው አክቲቭ የተደረጉልኝ ኮርሶች አሉ። ለምሳሌ ኢን ፕሮግረስ ላይ ነው የሚቀመጡት እነሱ። ኢን ፕሮግረስ ላይ ሳየው ልክ እነዚህን ኮርሶች ከዚህ በፊት ፋይናንሻል ኤድ ጠይቄ አክቲቭ የተደረጉልኝ ናቸው ማለት ነው። አሁን ኮምፕሌት ያደረኳቸው የሉም። ልክ ኮምፕሌት ስላቸው እያንዳንዱ ኮምፕሌት ያደረኳቸው ኮርሶች እዚህ ጋር ሰርቲፊኬታቸው ዲስፕላይ ይደረግልኛል ማለት ነው። እነዛን ሰርቲፊኬቶች ዳውንሎድ እናደርጋለን። ዳውንሎድ አድርገን መያዝ እንችላለን። ለምሳሌ ለጓደኞቻችን ሼር ማድረግ ከፈለግን ደግሞ ፌስቡክ ላይ ሼር እንድናደርግ ሼር እንድናደርግ እዚህ ጋር ሰፖርት ያደርግልናል ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ከተመቻችሁ ከወደዳችሁት ላይክ ሰብስክራይብ እና እንዲሁም ለጓደኞቻችሁ ሼር ማድረግ አትርሱ። ኮሜንት ካላችሁ ደግሞ ኮሜንት ላይ ጻፉልኝ። ይመቻችሁ። አመሰግናለሁ።